ሰላም ጤና ስጥልን የተከበራችሁ የጀሜን ቴሌቪዥን ተከታታዮቻችን የዕለቱን የጀሜን መረጃዎች ይዘንላችሁ ቀርበናል። በቅድሚያ ማረስተ ዜናዎቹ የኢትዮጵያ ሃይማኖት አባቶች ለሀገራችን ሰላም ቅድሚያ ሰጥተው ደም ከመፋሰስ ህዝቦቻችንን እንዲታደጉ ጥሪ ቀረበ። የክርስቲያን በጎ አድራጎት ድርጅቶች በቱርክና ሶሪያ የርዕደ መሬት አደጋ ላይ ሚናቸው ላቅ ያለ መሆኑ ተገለጸ። የተከበራችሁ ተመልካቾቻችን ከመረጃዎቹ ጋር አብራችሁን ቆዩ። እኔ ቤተልሔም ደረጀ ነኝ፣ አብራችሁን ቆዩ። የኢትዮጵያ ሃይማኖት አባቶች ለሀገራችን ሰላም ቅድሚያ ሰጥተው ደም ከመፋሰስ ህዝቦቻችንን እንዲታደጉ ጥሪ ቀረበ። የኢትዮጵያ ወንጌል አማኞች ካውንስል የጽህፈት ቤት ኃላፊ የሆኑት ፓስተር ጌቱ ለጄኤምኤም ቴሌቪዥን በሰጡት ቃለ ምልልስ ላይ በሰሞኑ የኢትዮጵያ ሰላም መደፍረስ ጉዳይ ሰፋ ያለ ማብራሪያ ሰጥተዋል። አሁን ያለው ነባራዊ ሁኔታ ለሀገር በጣም ጎጂ፣ እንደ ዜጋ ለዜጎች ጎጂ ነው። ደግሞ ከዚህም በላይ በችግር ውስጥ በነገር ውስጥ ተሳታፊ የሆኑ አካላትን ይጎዳል። ከግጭት ማንም አካል ተጠቃሚ መሆን አይችልም። ግጭት ተፈጥሮ ይህንን ብለሲንግ አገኘው በዚህ በኩል ጥቅም አገኘው የሚል አካል አይኖርም። በጣም ዲስካሬጅ የሚያደርገው የሚጎዳ ሰው አለ፣ መስዋዕት የሚሆን ሰው አለ፣ የሚቆስል ሰው አለ። ብቻ ብዙ ብዙ ነው። የሞራል ችግር አለ። ይሄው ነገር ተደማምሮ ከግጭት ውስጥ የምናገኘው ጉዳት እንጂ ጥቅም የለው። ፓስተር ጌቱ ጨምረው እንዳሉት መንግስታዊ ሃይማኖት ወይንም የመንግስት ሃይማኖት በኢትዮጵያ የለም። ስለሆነም የፖለቲካ ጉዳዮችን ለፖለቲከኞች፣ ሃይማኖታዊ ጉዳዮችን ለሃይማኖተኞች መተው ይገባናል ብለዋል። ኢትዮጵያ ውስጥ እኮ መንግስታዊ ሃይማኖት ሃይማኖታዊ መንግስት የለም። ይሄ መታወቅ አለበት። ስለዚህ የወንጌል አማኝ ሆነው በየትኛውም ቦታ ላይ ነጋዴም ይሆኑ ባለሙያም ይሆኑ በመንግስት ስትራክቸር ላይ ምስርም ይሆኑ ባለስልጣናትም ይሆኑ በተቀመጡበት ወንበር ላይ ለጽድቅ፣ ለፍትህ፣ ለሰላም፣ ለሀገር መኖር ቅድሚያ መስጠት ያስፈልጋል። በዚህ ቃለ ምልልስ ላይ ከሆላንድ መጥተው በኢትዮጵያ ሰላም ጉዳይ ላይ በክልሉ እየዞሩ የጸሎት አገልግሎት ላይ የከረሙት ነቢይ ኤልሳ ቱራም ስለ ኢትዮጵያ ጉዳይ መፍትሄ የሚገኘው ሁላችንም ከልብ በእግዚአብሔር ፊት ንስሐ ስንገባ ሲሆን ለዚህም ቅድሚያ ተጠያቂዎች እኛ የቤተ ክርስቲያን አገልጋዮች ነን ብለዋል። ከስድስት መቶ ዓመት ቀደም ብሎ ጀምሮ ከዛን ጊዜ ጀምሮ ኢትዮጵያ ንጹህ ደም እየፈሰሰ ነው ብሏል። ስለዚህም ለንጹህ ደም መልሱ አሁንም እንደ ነነዌ ንስሐ ማወጅ ነው። እንደ ነቢይነት የምናገረው ንስሐ ማወጅ ነው። ቤተ መንግስት ዝጭ ብሎ ወርዶ እንደ ነነዌ ንጉስ መልእክቱን ሲሰማ ወረደ ይላል። ራሱን አዋረደ ይላል። ሶስት ቀን ከብቶችን ምግብ እንዳይበሉ ነው ያለው። እግዚአብሔርም ከሚመጣ ቁጣ ከዛ መቅሰፍት መለሰ። 120 ህዝብ ነፃ ወጣ። ወደ እግዚአብሔር ስንመለስ ነፃ እንወጣለን። የኢትዮጵያ ቤተክርስቲያን ካውንስል በዚህ የሀገር ጉዳይ የጾምና የጸሎት አዋጅ ማወጁ የሚታወቅ ሲሆን በቀጣይም የሃይማኖት አባቶች ተሰብስበው ለመጣብን አደጋ መፍትሄ መፈለግ እንደሚጠበቅባቸው በዚህ ዝግጅት ላይ ተመልክተዋል። ሙሉ ዝግጅቱን በነፃ መድረክ ላይ እንድትከታተሉን በአክብሮት እንጋብዛችኋለን። ተመልካቾቻችን አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። በቱርክና ሶሪያ የርዕደ መሬት አደጋ ላስከተለው ችግር የክርስቲያን በጎ አድራጎት ድርጅቶች አፋጣኝ ድጋፍ እያደረጉ መሆኑን ክርስቲያን ፖስት አስነበበ። ተመስገን መንግስቱ ተጨማሪ አለው። በቱርክና ሶሪያ የርዕደ መሬት አደጋ ላስከተለው ችግር የክርስቲያን በጎ አድራጎት ድርጅቶች አፋጣኝ ድጋፍ እያደረጉ መሆኑን ክርስቲያን ፖስት በፊት ገጹ አስነብቧል። እንደ ሳማርቲያን ያሉ ክርስቲያናዊ ድርጅቶች ወደ 75 የሚሆኑ ሰራተኞቻቸው ወደ አካባቢው አሰማርተዋል ተብለዋል። የሳማርቲያን ድርጅት አስፈላጊ የሆኑ እቃዎች ወደ ቱርክ ማጓጓዙ ላይ እንደሆነ በዘገባ ተመላክቷል። ድርጅቱም የእኛ ድጋፍ የሚቀጥል ሲሆን ተጨማሪ የነፍስ አድን ሰራተኞችና አቅርቦቶችን ወደ ስፍራው እናሰማረን ያለ ሲሆን የዓለም ሕዝብ በሙሉ ባለበት ቦታ ሆኖ በጸሎት የቱርክና ሶሪያ ሕዝብ እንዲያስብ ተማጽኗል። ከሳማርቲያን በጎ አድራጎት ድርጅቶች በተጨማሪ ሌሎች ዓለም አቀፍ በጎ አድራጎት ድርጅቶች መካከል ፎረስት ሆፕ አሶሲሽን፣ ወርልድ ቪዥን እና የራ ድርጅት ችግሩ አፋጣኝ ምላሽ እየሰጡ መሆኑን ነው የተገለጸው። በሬተር ስኬል 7.8 በተመዘገበው የርዕደ መሬት እስካሁን በቱርክ እና ሶሪያ ርዕደ መሬት የሟቾች ቁጥር ከ24000 አልፏል። በቱርክ የሟቾች ቁጥር 20665 ሲደርስ በሶሪያ 3500 በላይ ሰዎች ሕይወታቸውን አጥተዋል። የተባበሩት መንግስታት ድርጅት በሶሪያ ውስጥ እስከ 5.5 ሚሊዮን የሚደርሱ ሰዎች ከርዕደ መሬቱ በኋላ ቤት አልባ ሊሆን እንደሚችሉ ሲገልጽ ወደ 900000 የሚጠጉ ሰዎች በቱርክና ሶሪያ አስቸኳይ የምግብ ድጋፍ ያስፈልጋቸዋል ብለዋል።
ወደ ተመልካቾቻችን መረጃዎቻችን ከመጨረሳችን በፊት አርስተ ዜናዎቹን በድጋሚ እናስተዋውቃችሁ። የኢትዮጵያ ማኖት አባቶች ለሀገራችን ሰላም ቅድሚያ ሰጥተው ደም ከመፋሰስ ህዝቦቻችንን እንዲታደጉ ጥሪ ቀረበ። የክርስቲያን በጎ አድራጎት ድርጅቶች በቱርክና ሶሪያ የረደ መሬት አደጋ ላይ ሚናቸው ላቅ ያለ መሆኑ ተገለጸ። የተከበራችሁ ተመልካቾቻችን ለዛሬ ነበርን የጂኤምኤ መረጃዎች እኚህን ይመስሉ ነበር። ከመረጃዎቹ ጋር አብራችሁ ቆዩት። እኔ ቤተልሔም ደረጀ ነኝ። መረጃዎቹን ደግሞ ያዘጋጁላችሁ ተመስገን መንግስቱና ተስፋዬ ካሳውን በጋራ በመሆን ነው። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ ወይም ደግሞ አስተያየት ጥቆማችሁ ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር አጭር የጽሑፍ መልእክት መላክ ትችላላችሁ። ከቀሪው የጂኤምኤ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።